በቅርብ ጊዜ ዝግጅታችን በባርነት ተፈንግሎ ወደ ህንድ ተጉዞ በስተመጨረሻው ስመጥር ታዋጊ ስለሆነው የኢትዮጵያዊ ጀኔራል መንገራችን ይታወሳል ዛሬ ደግሞ ሌላ በተመሳሳይ በባርነት ተፈንግላ ወደ ደቡብ አፍሪካ ስለተጓዘችው ኢትዮጵያዊ ባሪያን እናነሳለን አጭሩን ጥንቅር ግርማ የከበደን ያዘጋጀው ውብር ስተሰማ አቀርብልናለች። ደጋግመን እንደምንለው ስልጣኔ ተነስቶ ስልጣኔ ሲወድቅ ታሪክ ታዝቧል እንጂ ማየኛዋ ኢትዮጵያ ትናንት የሰው ልጅም ሆነ የስልጣኔው መነሻ መሆኗን ሺ ማስረጃ ማቅረብ ይቻላል ነገ ከነጎዲያም ለኢትዮጵያ የዳግም ስልጣኔ ወር ተረዋ ነው ብንል አንዳች ብለት የለበትም ሀገራችን በአንቀላፋችባቸው ባለፉት ጥቂት መቶ ዓመታት ልጆቿ በባርነት እስከ መፈንገል ተዋርደዋል ዛሬ የምናነሳት ኢትዮጵያዊት ባሪያም የዚህ እርደት ዘመን ቀማሽ ናት ኢትዮጵያዊቷ እኛ ዛሬ ወደሚያሳድሩን የመካከለኛው ምስራቅ ጌቶች መሄድ ሳን ጀምር ነው ከደጃፏ በአረብ ባሪያ ፈንጋዮች ና ተባባሪዎቻቸው ወደ የመን ተወስዳ ልትቸረቸር ልትቸበቸበኝ ነበረው በፈረንጆቹ ቀመር 1818 ወቅቱ የአለማችን ቁጥር አንድ ባሪያ ፈንጋ የነበረችው እንግሊዝ ባሪያ ፈንገላ በቃ ያቆም ያለችበት ነበር ና ኢትዮጵያዊቷ ቢሾ ጃርሳ የምን የባህር ጠረፍ አቅራቢያ ነው ከሌሎች የሀገሯ ልጆች ጋር በእንግሊዝ ወታደሮች ከባሪያ ፈንጋዮች እጅ ነጻ ያወጣችው ያን እንግሊዝ መድፍ የተደቀነባቸውን መርከቦች በቀይ ባህር አሰማርታ ባሪያ ፈንጋዮችን ታሳድድ ነበር ይህኔ ነው እንግዲህ ና ሌሎች ሁለት መቶ አራት ባሮች ቢጤ ሰውን ልጅ በቁና በሚሰፈር በቆሎ ከሚለውጡት ባሪያ ፈንጋዮች እጅ ነጽ ከእነዚህ ባሮች አንድ መቶ ሰማኒያ ሶስቱ ህጻናት ነበሩ የምናወራላት ቢሾን ጨምሮ አረቦቹ ባሪያ ፈንጋዮች ቀድሞ እንዳስፈራሯቸው እንግሊዞቹ ወታደሮች እነ ቢሾን ቆራርጠዋል በሏቸው እንግሊዞች እነ ቢሾንጭ ወደ ደቡብ አፍሪካ መሩ በቂም በሚያስተዳድሯት ደቡብ አፍሪካ ላሉ ልጆቹ ልጆቹን በአደራ ሰጡ አየሩ ሁሉ አልተስማማቸው ኖሮ አስራ አንድ ኢትዮጵያውያን ፖርት ኤልዛቤት የወደብ ከተማ መኖር ጀምረው አመት ሳይሞላቸው ሞተዋል እንደገና በ1903 የእነሱ አጣጠር 18 ኢትዮጵያውያን የቀድሞ ባሮች ሞቱ ከተረፉት ውስጥ ወደ ሀገራቸው መመለስ የፈለጉት ወደ ሀገራቸው ሲመለሱ ቀሪዎቹ ኑሯቸውን በባዕድ ምድር ማድረግ ጀመሩ በነግራችን ላይ ከኢትዮጵያውያኑ 18 ወደ ሀገራቸው የተመለሱት ከወቅቱ የኢትዮጵያው መሪ ጼ ሚኒሊክ ጋር ከተደረገ ረጅም የፖስታሉ ውጥ በኋላ ነው ቢሾ በደቡብ አፍሪካ ለመኖር ከወሰኑት ውስጥ ናት የተለየ አእምሮ ንቃት ስለነበራት አሳዳጊዎቿ ወዲያውኑ ነው ወደ ተማሪ ቤት የላኳት በትምህርቷ ጎበዝ የነበረችው ቢሾ አድጋ በመምህርነት ለመቀጠር በቃች ከዚያም የምታስተምርበትን የትምህርት ቤት ዳይሬክተር አግብታ ዲምቢቴ የተባለች ልጅ ለመውለድ በቃች ዲምቢቴ አድጋ ገባችሁ ዴቪድ አሌክሳንድር ሲሆን ዴቪድ አሌክሳንድር ለደቡብ አፍሪካውያን ጥቁሮች ነጻነት በብርቱ የታገለ ና በመጨረሻም ከውቅ የነጻነት ታጋይ ኔልሰን ማንዴላ ጋር በሮቢን ደሴት አብሮ የታሰረ ነው አብረውት የታሰሩት ኔልሰን ማንዴላ ና ሌላው ጉምቱ ታጋይ ዋልተር ሲ ሲሉ በዴቪድ አሌክሳንደር ኢትዮጵያዊ ዝርያ ይመሰጡ እንደነበር ይህንን ታሪክ ከ 1 ዓመታት በፊት ይፋ ያወጣው የቢቢሲ ጋዜጠኛ ያስታውሳል በሌላ በኩል ዴቪድ አሌክሳንድር እናቱ በአረቦች የተፈ ነገለች ባሪያ እንደነበረች አያውቅም ነበር ይላል ቢቢሲ በእርግጥ አያቱ ቢሾ ቤተሰቡ በማያውቀው ቋንቋ ታጉረመርም እንደነበር ያውቃል አሁንም ቢቢሲ እንደሚለው ያ ቋንቋ ኢትዮጵያዊ ኦሮምኛ ነበር እናም የኋላ ኋላ ነው መንገድ ላይ ሲያልፍ ሁሉ ለምን ሰዎች ኢትዮጵያዊ ነህ እንደሚሉት የገባው ምክንያቱ ደግሞ በባርነት ተፈንግላ ከሀገሯ እንደ ወጣቸው የቀረችው ና የብሩሃምሮ ባለቤት የነበረችው ቢሾ ጃርሳ የልጅ ልጅ ስለሆነ ነበር